ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች እንግዲህ ይሄኛው የስቴትመንት ኦፍ ካሽ ፍሎ በዳይሬክት ሜተድ ብንሰራ እንዴት እናዘጋጀዋለን ነው። ስለዚህ ከዚህ በፊት በነበሩት ቪዲዮዎች ስለ ስቴትመንት ኦፍ ካሽ ፍሎ ማለት ነው በኢንዳይሬክት ሜተድ ኔት ኦፕሬቲንግ ካሽ ፍሎ እንዴት እናገኛለን። ዛሬ ደግሞ የምናየው ኔት ኦፕሬቲንግ ካሽ ፍሎ በዳይሬክት ሜተድ እንዴት እናያለን የሚለው እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ለማግኘት እንግዲህ ባለፉት ቪዲዮዎች እንዳየነው በሁለት ሜተድ ማግኘት እንችላለን። ወይ በኢንዳይሬክት ሜተድ እናገኛለን ወይ በዳይሬክት ሜተድ እናገኛለን። ኢንዳይሬክት ሜተድ ሲሆን ሲምፕሊ ኔት ኢንካሙ ላይ የሚደመሩ የሚቀነሱትን አጀስትመንቶች ካሽን አፌክት የሚያደርጉትን ከኮምፓራቲቭ ፋይናንሻል ስቴትመንት እየወሰድን ነው የምንሰራው። በዳይሬክት ሜተድ ግን ሲሆን በፔሪዱ ካሽ ኢንፍሎ ወደ ድርጅቱ የመጡትን ቶታል ካሽ ኢንፍሎችን እንደምራለን ሲቀነስ ካሽ አውትፍሎ በፔሪዱ በወር ሊሆን ይችላል በአመት ሊሆን ይችላል የተከፈሉ በካሽ የተከፈሉ ኤክስፔንሶችን እናወጣለን። በሁለቱ መካከል ያለው ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ይሰጠናል ማለት ነው። ነገር ግን በዳይሬክት ሜተድ ብንሰራው በኢንዳይሬክት ሜተድ ብንሰራው የኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ተመሳሳይ ነው። ስለዚህ ከተለያየ ሶርስ ምን ልናገኝ እንችላለን? ካሽ ሪሲቭድ ፍሮም ከስተመር አገልግሎት ሰጥተን ሊሆን ይችላል፣ እቃ ሸጠን ሊሆን ይችላል፣ ወይም የባንክ ወይም የኢንቨስትመንት ተቋማት ከሆነ ደግሞ ኢንቨስት ካደረጉት ወይም ካበደሩት ላይ ኢንተረስት ዋና ሶርሳቸው እንደ ሪቬኑ ሊቆጥሩ ይችላሉ። ስለዚህ ካሽ ሪሲቭድ አለ። ዜን ከዚህ ካሽ ሪሲቭድ ውስጥ ማይነስ ምን እናደርጋለን? ካሽ ፔመንት ዊ ሜይ ፔድ ፎር ሰፕላይስ። ለምሳሌ ኢንቨንተሪ ገዝተን የምንሸጥ ከሆነ ለሰፕላየሮቻችን እንገዛለን። ሮ ማቴሪያል አምርተን የምንሸጥም ከሆነ ለሰፕላዮቻችን ካሽ መክፈል አለብን። ለኤምፕሎይ ለሰራተኞቻችን ደሞዝ መክፈል አለብን። ለሌሎች ኦፕሬቲንግ ኤክስፔንስ የምንላቸው ለሜንቴናንስ ኤክስፔንስ ይሁን ኦር ሌሎች ኤክስፔንሶች ሬንት ኤክስፔንስ ይሁን አድሚኒስትሬቲቭ ኤክስፔንስ ይሁን ሌሎች ኤክስፔንሶች እንከፍላለን። ዜን ኢንተረስት ኤክስፔንስ ደግሞ እንከፍላለን። ኢፍ ዊ ራን አወር ቢዝነስ በቦሮይንግ ከሆነ ፋይናንስ ያደረግነው ድርጅታችንን ኢንተረስት መክፈል አለብን። እሱም በካሽ ነው የሚከፈለው። ዜን ታክስም እንከፍላለን። ስለዚህ ወይ በስ ለሰፕላዮች የከፈለው የካሽ መጠን ወይ ለሰራተኞች የከፈለው የካሽ መጠን ወይም ለሌሎች የኦፕሬቲንግ ኤክስፔንሶች በካሽ የከፈለው ለኢንተረስት የከፈለው ለታክስ የከፈለው ኦል ዲስ ካሽ ፔመንቱን ካገኘነው ከካሽ ሪሲቭዱ ስንቀንሰው ምን ይሰጠናል ማለት is equals to net cash flow from operating activity under direct method ማለት ነው። ኦኬ ስለዚህ ይሄንን ኤግዛምፕል እኔ ድሮግባ ካምፓኒ which began business on January 1 2015 had the following selected statement of financial position information። ስለዚህ January 1 ስለሆነ የጀመርነው January 30 December 31 ላይ no 2015 December 31 ላይ ባላንስ አለ። January 1 ላይ ግን ምንም አይነት ባላንስ የለም፣ ምክንያቱም ቢጊኒንግ ባላንሱ ዜሮ ነው እየጀመረን ስለሆነ። ነገር ግን በአመቱ መጨረሻ ፕሮፐርቲ ፕላንት ኤንድ ኢኩዊፕመንት 40,000 ኢንቨንተሪ ይሄ ሁሉ ዳታ ተሰጥቷል ማለት። ዜን ኦፕሬቲንግ አክቲቪቲ በምንሰራበት ጊዜ ኔት ኦፕሬቲንግ ካሽ ፍሎ በምንሰራበት ጊዜ ኦልዌይስ የምንጠቀመው ምን ነው ብለናል? ከረንት አሴት እና ከረንት ሊያቢሊቲ ሴክሽኑ ነው። ስለዚህ እዚህ ጋር የምናየው ፕሮፐርቲን አንጠቀምበት፣ ምክንያቱም ይሄ የኢንቨስትመንት አክቲቪቲ ስለሚሆን ማለት። ኦኬ ዜን ኢንካም ስቴትመንቱም ተሰጥቷል። የ2015 ኢንዲንግ ላይ ይህ ድርጅት የነበረው ኢንካም ስቴትመንት ተሰጥቷል። ለምሳሌ ሴሉ በ780,000 ነው፣ ኮስት ኦፍ ጉድስ ሶልዱ 450,000 ነው፣ ዜን ግሮስ ፕሮፊቱ 330,000 ይሆናል። ኦፕሬቲንግ ኤክስፔንስ 100 ስንት አለ? 160,000 አለ። ዜን ዲፕሪሲዬሽን ኤክስፔንስ እንደምርበት አጠቃላይ ኤክስፔንስ 170,000 ሆኗል። ዜን እንዳትረሱ አሁን እቺ ነው ዲፕሪሲዬሽን ኤክስፔንስ ምን እናረጋታለን የሚለውን ማየት አለብን። ዜን ኢንካም ፍሮም ኢንካም ቢፎር ኢንካም ታክስ 160,000 ሆነ። ኢንካም ታክስ በካሽ ከፈለው ደግሞ ስንት አለ? 48,000 አለ። ዜን ኔት ኢንካም 112,000 አለ። ዜን አዲሽናል ኢንፎርሜሽን ደግሞ ተሰጥቶናል። ዲቪደንድ 70,000 were declared and paid in cash and account payable increase resulted from purchasing of merchandise። ቅድም የተሰጠን ፋይናንሻል ስቴትመንት ፖዚሽን ላይ አካውንት ፔብል ወደ ከዜሮ ወደ 60,000 ያደገው ምን ገዝተንበት ነው? ኢንቨንተሪ ገዝተንበት ነው። ኢንቨንተሪ መርቸንዳይዝ ኢንቨንተሪ ገዝተንበት። then prepaid expense and accrued expense payable related to operating expense። እዚህ ጋር የምናያቸው prepaid expense ከ0 ወደ 8,000 ያደገው በምን ምክንያት ነው? accrued expense payable ያደገው በምን ምክንያት ነው? operating expense ላይ ፋይናንስ በማድረጋችን ለኦፕሬቲንግ ኤክስፔንስ በመጠቀማችን ነው።
now አሁን cash received from customer የሚለውን ማወቅ ፈልገን cash received from customer ለማወቅ ምንድነው የምናደርገው በአመት ውስጥ የተሸጠው የሴል መጠን እሱን ሲደመር decreasing in account receivable or minus increasing account receivable ምክንያቱም account receivable decreased ሆነ ማለት ባለፈው በኢንዳይሬክት ሜተድ እንዳየነው የካሽ መጠኑን ያሳድገዋል ስለዚህ ያንን ኢፌክት ለማግኘት ሴሉ ላይ decrease account receivable ከሆነ እንደምራለን increase account payable ከሆነ ደግሞ ሴሉ ላይ ምን እናደርጋለን እንቀንሰዋለን ማለት ነው ኦኬ assume that ምን ቀድም የተሰጠን ፋይናንሻል ፖዚሽን ላይ የአካውንት ሪሲቨብል ባላንስ እንት ነው 15000 ኤንዲንግ ባላንስ ከዜሮ ወዴት ነው ሄደው 2015 ቢጊኒንግ ላይ ዜሮ ነበረ 2015 ኤንዲንግ ላይ ደግሞ ስንት ሆነ 15000 ሆኗል ስለዚህ አካውንት ሪሲቨብል በ15000 ከፍ ብሏል ኤንዲንግ ባላንሱ ስንት ነው 15000 ቢጊኒንግ ባላንሱ ነበር ዜሮ ስለዚህ ምን እናደርጋለን ሴል በዚህ አመት ምን ያክል ነበር 780,000 ነበር ከየት ነው የምናገኘው ይሄንን ዳታ ኢንካም ስቴትመንት ላይ ማለት ኢንካም ስቴትመንት ላይ ኦኬ ስለዚህ 780,000 የሚያክል ሽያጭ ሸጠን እጃችን ላይ ያልተሰበሰበ ሁሉም አስዩም ሁሉም በዱቤ ነው የተሸጠው ብንል እጃችን ላይ የቀረው 15000 ያልተሰበሰበ አካውንት ሪሲቨብል ከሆነ ምን ያክል ሰብስበናል የሚለው ማወቅ እንችላለን ማለት 780,000 በዱቤ ሸጠን 15000 ካልሰበሰብን received from the customer ስንት ይሆናል ማለት ነው 765,000 ብር በካሽ ሰብስበናል ማለት ምክንያቱም ከቶታል ክሬዲት ሴሉ ላይ 15000 ያልተሰበሰበ ማለት 765,000 ሰብስበናል ስለዚህ የመጀመሪያውን ጨረስን ማለት ነው ይህ ድርጅት እቃ በመሸጥ ስለሆነ ቢዝነሱን ቤዝ ያደረገው መርቸንዳይዝ ቢዝነስ ስለሆነ cash received from customer እቃ ከመሸጥ ነው ስለዚህ ያንን አገኛል ኔክስት ደግሞ ምንየው ምንድነው አሁን cash received from the customer አገኝተናል ኔክስት ምናደርገው cash paid ምን ያክል ካሽ ተከፈለ የሚለው ነው ምናውቀው ምክንያቱም ዳይሬክት ሜተድ ከሆነ cash received አግኝተናል cash ፔመንቶቹን እንፈልግና ሁለቱን በማቀናነስ net operating cash from operating activity እናገኛለን ዜን ቅድም እንዳለው cash payment ለምሳሌ ለምን ሊሆን ይችላል ለኢንቨንተሪ ፐርቼዝ ሊሆን ይችላል ወይም ለሰፕላየሮች ለመክፈል ሊሆን ይችላል ወይም ለሰራተኞች ለመክፈል ወይ ለኢንተረስት ለመክፈል ወይ ለታክስ ለመክፈል ወይም ደግሞ ቅድም እንዳየናቸው ለሌሎች ኦፕሬቲንግ ኤክስፔንሶች ለመክፈል ካሽ ልናወጣ እንችላለን ስለዚህ አሁን ምንድነው የምናደርገው ለሰፕላየሮች ምን ያክል ካሽ ከፈለን ኢንቨንተሪ ለገዛናቸው ድርጅቶች ምን ያክል ካሽ ከፈለን የሚለውን ለማወቅ በኮስት ኦፍ ጉድስ ሶልድ ነው የምንሄደው ዜን በዚህ ጊዜ ኮስት ኦፍ ጉድስ ሶልድ ምን ያክል ነው 450,000 ይሄን ከየት ነው የምናገኘው ከኢንካም ስቴትመንት ነው ኦኬ ሌላው ደግሞ አካውንት ፔብል ምን ብሎ ነበር አካውንት ፔብል በኢንቨንተሪ ባላንስ ወይም ኢንቨንተሪ የ160,000 ብር ኢንቨንተሪ ፋይናንሻል ስቴትመንታችን ላይ ኢንክሪዝ አድርጓል ዜሮ ነበር at the end of the December 31st 2015 ላይ ግን ኢንቨንተሪው ከዜሮ ተነስቶ ወደ 160,000 አድጓል ዘይ ሌላ አዲሽን ኢንፎርሜሽን ላይ ምን ተሰጥቶ ነበር ኢንቨንተሪው ያደገው በአካውንት ፔብል ስለገዛ ነው ተብሏል ስለዚህ ምን አደረግነው 160,000 450,000 ላይ ደመርን አጠቃላይ በዚህ ፔሪድ የተገዙ የኢንቨንተሪ ለመግዛት ስንል ወይም የተሸጡ ዕቃዎች ላይና ኢንቨንተሪ ላይ ያወጣነው ወጪ 160,000 ዜን ይሄ 160,000 assume በአካውንት ፔብል ነው ሙሉ ለሙሉ ሁሉም የተገዛው ለኮስት ኦፍ ጉድስ ሶልድ የሚያወጣ ነው ለኢንቨንተሪ የሚያወጣ ነው በአካውንት ፔብል ነው ዜን አካውንት ፔብል at the beginning of the period ዜሮ ነበር ባላንሱ ዜሮ ነበር ነገር ግን at the end of ስንት ሆኗል 160,000 ሆኗል no at the end of the period ስንት ሆኗል 60,000 ሆኗል ስለዚህ 610,000 የነበረው የአካውንት ሪሲቨብል at the end of the period 60,000 ከሆነ ምን ያክል ካሽ ከፍለናል የሚለው ማወቅ አለብን ማለት ስለዚህ ፐርቼዝ አማውንቱ 610,000 የሚያክል በዱቤ ገዝተናል በአመቱ መጨረሻ ግን 60,000 ባላንስ ካለን ምን ያክል ካሽ ከፍለናል የሚለው ለማወቅ ምን እናደርጋለን ሁለቱን እናቀናንሳለን ማለት ድሮግባ determined cash payment to the suppliers by adjusting purchasing from a change in account payable ማለት ስለዚህ ዜሮ ነበረ 160,000 የሚያክል በዱቤ ገዝተን ነገር ግን at the end of the period 60,000 ብቻ ከሆነ አካውንት ፔብል ያለን ምን ያክል ከፍለናል ማለት ነው ለሰፕላየሮቻችን በካሽ 550,000 ምክንያቱም ካሽ ፔመንት ፎር ሰፕላየር ለማግኘት ምን አርጉ ተበናል ኮስት ኦፍ ጉድ ሶልድ ሲደመር ኢንክሪዝ ኢን ኢንቨንተሪ ሲቀነስ ወይም ደግሞ ሲቀነስ ዲክሪዚንግ ኢንቨንተሪ and plus decreasing account receivable or minus increasing of account payable ማለት
አካውንት ፔብል ለምሳሌ ቅድም የተሰጠነው ስቴትመንት ኦፍ ፋይናንሻል ፖዚሽን ላይ አካውንት ፔብል ከዜሮ ተነስቶ ነው ወዴት ሄደው ወደ 60 ሺህ ሄደው ስለዚህ አካውንት ፔብል ኢንክሪዝ አድርጓል ማለት አካውንት ፔብል ምን አድርጓል ማለት ኢንክሪዝድ አድርጓል ማለት የምንከፍለው የካሽ መጠን ምን ብሏል ማለት ቀንሷል ማለት ነው ስለዚህ ምን አደረገው የምንቀንሰው ለዛ ኢንክሪዝድ አካውንት ፔብል የምንከፍለው የካሽ መጠን ስለሚቀንሰው ማይነስ እናደርገዋለን and decrease account payable ከሆነስ account payable ከአምናው ወደ ዘንድሮ ቀንሷል ማለት ብዙ ካሽ ከፍለናል ማለት ነው ስለዚህ እሱን ደግሞ ለማስተካከል ምን እናደርጋለን እንደምራለን ማለት እንደምራለን ኦኬ ስለዚህ ኢንቨንተሪም ተመሳሳይ ነው ኢንቨንተሪም ኮስት ኦፍ ጉድስ ላይ ከጨመረ እንደምራለን ካነሰ ደግሞ እንቀንሰዋለን ዜን ካሽ ፔመንት ፎር ሰፕላየርን በዚህ መልኩ አገኘ ኔክስት ኦፕሬቲንግ ኤክስፔንስ ደግሞ ካሽ ፔመንት ፎር ኦፕሬቲንግ ኤክስፔንስ ደግሞ ለማግኘት operating expense plus increasing prepaid expense minus or decreasing prepaid expense ወይም ደግሞ ሌላ ምን እናደርጋለን decreasing in account accrued expense payable and increasing accrued expense በማድረግ ምን እናገኛለን ማለት ነው cash payment for operating expense እናገኛለን ስለዚህ to determine cash paid for operating expense it must be adjust the amount of any change on prepaid expense and accrued expense payable ማለት ነው ስለዚህ operating expense ላይ prepaid ምን ብሏል ማለት prepaid expense ዜሮ ሆኖ አሁን ወደ 5000 ካደገ increase ካደረገ የከፈለው ካሽ ጨምሯል ማለት ስለዚህ cash payment for operating expense ጨምሯል ማለት ኦኬ prepaid expense ቀንሷል ማለት ለምሳሌ 50000 ነበረ ዘንድሮ 40000 ሆኗል ማለት የከፈልነው የካሽ መጠን ዝቅተኛ ሆኗል ስለዚህ ኦፕሬቲንግ ኤክስፔንስ ላይ ብዙን በካሽ አልከፈልንም ማለት ነው ዜን እዚህ ጋርም ያለው ይቅርታ decreasing accrued expenseም ተመሳሳይ ነው decreasing ለምሳሌ increasing accrued expense እንል ብዙን ሰራተኞቻችንን አሰርተን ለምሳሌ accrued expense አንደኛው የሚመጣው ከsalary payable ነው ስለዚህ ብዙ ሰራተኞች ሰርተዋል ነገር ግን ካሽ አልተከፈላቸው ስለዚህ accrued expenseአችን ጨምሯል accrued expense ጨምሯል ማለት ብዙ ካሽ አልተከፈለም ማለት ስለዚህ ብዙ ካሽ አልተከፈለም ማለት ኦፕሬቲንግ ካሽ ፔመንቱ ምን ያደርጋል ማለት ይቀንሰዋል ማለት then decreasing accrued expense payable ደግሞ ማለት በፊት ከነበረብን የaccrued expense ለምሳሌ salary payable ከነበረ 50000 ከሆነ ወደ 30000 ወርዷል ማለት 20000 ከፍለናል ማለት 20000 ከፍለናል ማለት ደግሞ የኦፕሬቲንግ ኤክስፔንሳችንን ምን ያደርጋል የከፈልነውን የኦፕሬቲንግ ኤክስፔንስ አማውንት ከፍ ያደርጋል ስለዚህ እሱን ደግሞ እንደምረዋለን ማለት ስለዚህ ምን እናደርጋለን prepaid expense ከዜሮ ወደ ስንት አድርጓል ወደ 8000 አድርጓል and accrued expense ደግሞ beginning ላይ ዜሮ ነበረ ዜን ምን ሆኗል ወደ 20000 አድርጓል ስለዚህ ምን አደረግን ኦፕሬቲንግ ኤክስፔንስ ከኢንካም ስቴትመንት ላይ 160000 ነበር increasing expenseን increasing prepaid expenseን እንደምረዋለን ቅድም እንዳለው ብዙ ከፍለናል ማለት በዚህ አመት ከዜሮ ወደ 8000 መተናል ማለት ብዙ በካሽ ከፍለናል ማለት ስለዚህ ለኦፕሬቲንግ ኤክስፔንስ የከፈልነው የካሽ መጠን ጨምሯል ማለት ዜን increasing accrued expense ደግሞ ማለት ብዙ ሰራተኞች አሰርተናል ለምሳሌ ነገር ግን ካሽ አልከፈልን ስለዚህ የኦፕሬቲንግ ኤክስፔንሳችንን ቀንሶልናል በስንት ባሽ then operating cash from cash payment for operating expense እንታገኘን ማለት ነው 148000 ያገኘን ማለት ኦኬ ስለዚህ ሌላኛው ደግሞ ካሽ ለኢንካም ስቴትመንት ለኢንካም ታክስ የከፈልነው ኦሬዲ ከዜሮ ወደ 48000 ነው ስለዚህ ኦሬዲ አሳድጎታል cash paid for income tax expense compute by taking tax expense ኦኬ ስለዚህ በ48000 ደግሞ ምን ብለናል ማለት ኢንካም ታክስ ከፍለናል ኦኬ ስለዚህ አሁን ሁሉንም ሰበሰብ ነው በዳይሬክት ሜተድ ኦፕሬቲንግ ኔት ካሽ ፍሎ ልንሰራ ነው ስለዚህ እቺን መጀመሪያ ላይ ከየት አግኝተናል ካሽ ሪሲቭድ ብለን ከቶታል ሪቬኑ ላይ አካውንት ሪሲቨብል 15000 ከቀረ 765000 የሚሆን ሰብስበናል ስለዚህ ካሽ ሪሲቭድ ከስተመር ብለን አስቀምጠናል and payment to the supplier ይሄን ደግሞ ኮስት ኦፍ ጉድስ ሶልድ እና ኢንቨንተሪን በመጠቀም ያገኘናት ባላንስ ነች then operating expense አሁን ከዚህ በፊት ያየነው prepaid expense እና accrued liability ተጠቅመን ያገኘነው income tax expense ተመሳሳይ ነው 48000 ቅድም ባገኘነው then አጠቃላይ እነዚህ ኤክስፔንሶች በካሽ ተከፍለዋል እነዚህ ሪቬኖች ደግሞ በካሽ ተሰብስበዋል ስለዚህ የዚህ አመት ወይም የዚህ ወር የዚህ አመት net cash
from operating activity በካሽ ቤዝ ስንት ነው ማለት ነው አክሩዋሉን ወደ ካሽ ቤዝ ስንቀይረው ከኦፕሬቲንግ አክቲቪቲ የተገኘው የካሽ ባላንስ ስንት ነው ማለት ነው 19000 ነው ማለት ነው ኦኬ ለምሳሌ ይሄንን በዚህ መልኩ ማየት እንችላለን ከቅድም የሰራነው ሰምራይዝ ስናደርገው ነው ስለዚህ 780 ነበረ then increasing account receivable ከሆነ በ15000 ምን እናደርጋለን ሰብስትራክት እናደርገዋለን ወደ ካሽ ቤዝ ስንቀይረው ሴሉ 765000 ነው then cost of goods sold በአክሩዋል ቤዝ ስንት ነበር 450000 ነበር then የኢንክሪዚንግ ኢንቨንተሪ ይጨምረዋል የኢንክሪዚንግ አካውንት ፔብል ደግሞ ምን ነው ይቀንሰዋል ስለዚህ cost of goods sold በካሽ ቤዝ ስንት ሆነ 550,000 ሆነ ኦፕሬቲንግ ኤክስፔንስ 160,000 ነበር በፕሪፔድ ኤክስፔንስ ሲያድግ ፕሪፔድ ኤክስፔንስ በመጨመሩ ከፍ ሲል አክሩድ ኤክስፔንስ ደግሞ በመጨመሩ ምን ያደርጋል ይቀንሳል ስለዚህ ኦፕሬቲንግ ኤክስፔንሳችን ስንት ነው 148,000 ነው then depreciation expense በሁለቱም ኬስ ኮንሲደር አናደርገውም ካሽ ኤክስፔንስ ስላልሆነ ኮንሲደር አናደርገው በካሽ የተከፈለ ስላልሆነ ኮንሲደር አላደረግነው ምክንያቱም በዳይሬክት ሜተድ ስንሰራ always ካሽ ፔመንቱን ብቻ ነው ኮንሲደር የምናደርገው ስለዚህ there is no change on depreciation then income tax expense already በካሽ ለከፈልነው 48000 ያደረግን then total expense በአክሩድ ቤዝ ቢሆን 668,000 ይሆናል በካሽ ቤዝ ከሆነ ግን 746,000 ይሆናል net income under ካሽ ቤዝ አክሩዋል ቤዝ 112,000 ሲሆን በዚህኛው ደግሞ ስንት ይሆናል ማለት ነው 19,000 ይሆናል ማለት ነው 19 net cash provide by operating activity net cash from operating activity ስንት ይሆናል ማለት ነው 19,000 ይሆናል ማለት ነው